ሁለቱ ደሃና ሀብታም ጓደኞቼ ቃላቸው ለምን ተለዋወጠ? ለምን ተቀያየረ? ለምን ተራራቀ? ይህን አብረን እናያለን። ደሃ የሆነ ጓደኛዬ ባይምሮ እጅግ በጣም ጎበዝ የሆነ ጓደኛዬ ልክ ሀብታሞቹ ጓደኞቼ እንደሚያወሩት አይነት ቃል ነው የሚያወራው። ደሃዎቹ ጓደኞቼ ግን እነዚህ ከታች የምነግራችሁን ቃል በጣም ብዙ ጊዜ አውዝተው አሳምረው አቆለጳጵሰው ነው የሚያወሯት። ሀብታሞቹ ጓደኞቼ ይህ አሁን ከታች ነግራችኋለሁ ያልኳችሁን ቃል በፍጹም ሲጠቀሙት አይቼ አላቅም። ለአንዴ እንኳን ሰምቻቸው አላቅም። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮት ጋብዛችኋለሁ። ኤርሚዚያ ኢትዮጵያ ዩቲዩብ ቻናል ላይ ነው የመጣችሁት። ሰብስክራይብ አድርጋችሁ ቪዲዮ ወደ እናንተ ጋር ፖስት ሳረግ ቀጥታ እንዲመጣላችሁ የደውሉ ምልክት ተጭናችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችሁ አብረን እናም ወዳጆቼ፣ ይህ ከላይ ያልኳችሁ ነግራችኋለሁ ያልኳችሁ ቃል ማንም ሰው አይረዳኝም ይላሉ እነዚህ ደሃው ጓደኞቼ የሚሏት ቃል ናት። እጅግ ደጋግመው በሶስት መልኩ አይረዱኝም፣ አያግዙኝም፣ አይደግፉኝም እያሉ ቢያበዟትም እቺው ቃል ማንም ሰው አይረዳኝም የሚለውን ትወክላለች። እናንተዬ፣ ደሃ ሰው መረዳት እንዳለበት ያምናል ልበል? ደሃ ሰው ከሆኑ የናን ድህነት ሌላ ሰው እንዲቀርፍልን ይጠበቃል ማለት ነው? ይወቅሳሉ፣ ያሳብባሉ፣ ይወነጅላሉ። ደሃ ድህነቱ እንደ ራሱ ስህተት አይቆጥረውም ልበል? እስቲ ወደ ሀብታሞቹ ጓደኞቼና የደሃ ጓደኞቼን የዕለት ሳገኛቸው ከኔ ጋር የሚያወሩትን ላካፍላችሁ። ደሃውና ሀብታም ጓደኞቼ እጅግ ልዩ ነገር ነው የሚያወሩት። የመጀመሪያውን ግን ሀብታም ጓደኞቼ ጋር ስገናኝ የሚያወሩኝን ላካፍላችሁ። ያነበብኩት መጽሐፍ እንዴት ምርጥ መሰለክ! በጣም ህይወት ቀያር፣ አስተሳሰቤን አመለካከቴን የሚቀይር ነው ብለው ይነግሩኛል። አዲስ የፈጠራ ሐሳብ አገኘው። ገንዘብ ማግኛ መንገዶችን በደንብ ብሬክ ዳውን አድርጌ ሰራው ብለው ይነግሩኛል። የሰራሁት ስህተት ውድቀቴ እንዴት እንዳስተማረኝ አልጠይቅም። በጣም አስተምሮኛል። ለወደፊቱ በጣም ጥሩ መንገድ አግኝቻለሁ ከስህተቴ ይሉኛል። ወደፊት አመታዊ እቅዴ ምን ማሳካት እንዳለብኝ፣ በህይወታቸው በአጠቃላይ ምን አይነት ስኬት ላይ መድረስ እንደሚፈልጉ ያዋዩኛል። እንዲሁም በጥምረት ወይም ሼር ሆነው ለመስራት እንኳን ቢያስቡ የሚያማክሩኝ ነገር ምንድን ነው? ድጋፍ ነው። እንዲሰጡን እንዲያግዙኝ ብለውኝ አያውቁም። የሚሉኝ ምንድን ነው? ከዛ ሰው ጋር ስሰራ አብሬ የማካፍለው የምሰጠውን ሰጥቼ እሱም ይጠቀማል ከኔ ጋር በመስራቱ የሚል የራሳቸው ውስጥ ቆንጆ የሆነ ኮንፊደንስ አላቸው። ደሃዎቹ ጓደኞቼ የሚሉትን ብነግራቸው እጅግ በጣም ተቃራኒ ሆነብኝ። መጀመሪያ አብረን ቁጭ ብለን በምናወራበት ጊዜ ባክ ቀጣሬ እኮ ደሞዜን በትክክል አልሰጣለኝ ይሉኛል። የመንግስት ፖሊሲ እጅግ በጣም አስቸጋሪ ሆነ ለስራችን ሁሉ ይሉኛል። አቤት ሁሉ ነገር በጣም ተወደደ፣ አገሪቷ ኢኮኖሚማ አለቀላት፣ ተንኮታኮጠች። እንዴት ነው ግን እርዳታ ማግኘት የምንችለው? ማን ነው የሚያግዘን? ማን ነው ከዚህ ችግር የሚያወጣን ይሉኛል። እጅግ በጣም የሚገርመኝ ነገር ይህ ነው። እናም ወዳጆቼ፣ እነዚህን ሁለቱን ጓደኞቼን በጽንፍ ስመለከታቸው ሀብታም ሀብታም የሆነው የህይወቱ የራሱን ኃላፊነት መውሰድ ስለሚችል ነው? ድሃስ ድሃስ የሆነው ሌላ ሰው መጥቶ የራሱን ህይወት ከድህነት ውስጥ መንጥቆ እንዲያወጣለት ስለሚያስብ ነው? የዚህ ሀሳብ ኃይል ነው ብዬ አስባለሁ። ህይወት መቼም ቢሆን መኖር የምትፈልገውን ማድረግ የምትፈልገውን አንተ ስታረገው ነው ህይወትን የምትኖረው።
ልታሳካ የምትፈልጋቸውን ነገሮች በጠቅላላ ማሳካት የምትችለው አንተ ነህ። በህይወት መቀየር የምትፈልገውን መለወጥ የምትፈልገውን ማሳካት የምትፈልገውን ሁሉ የምታሳካው አንተ መሆን መቻል አለብህ። በፍጹም ተቃራኒ የሆኑ ሐሳቦችን ባይምሯቸው ውስጥ ያብሰለሰሉ በተለያየ ጽንፍ አካሄድ በትንሽ ቃላት ልዩነት እንዴት እንደሚጓዙ ግራ ያጋባል። ይህ እናንተ አስተያየት ትሰጡበታላችሁ። አንዱ ሰው ቢዝነስ መጀመር ፈለገና ቁጭ ብሎ ቢዝነስ እኮ እንዲሰራ የሚያግዘኝ ሰው ቢኖር በጣም ምርጥ ነበር ቢል ማንም ሰው አያግዘውም። ምክንያቱም አንድ ሰው የሚታገዘው በዓለም ህግ መሰረት፣ ዓለማዊ ህግ ሲባል እንደው በደመ ነፍስ ሰው ሊያግዘው የሚፈልገው ያ ሰው በራሱ ተማምኖ ሰርቶ አትርፎ የሚያግዘውን ሰው ማገዝ የሚችልበት ወይ ደግሞ ትርፍ ማጋራት የሚችልበት መንገድን ሲዘረጋ። ለዛ ነው ሁሌም ላለው የሚጨመረው ብዬ አስባለሁ። እናም ወዳጆቼ አንድን ቢዝነስ ለመጀመር አስቦ በራሱ ሳይተማመን ሳይጀምረው ሰዎችን አግዙኝ ቢላቸው እንዴት ብለው ደፍረው ያግዙታል? አኳኋኑ ሁላ አታግዘኝ የሚል መልእክት እያስተላለፈ በቃሉ አግዘኝ ቢል እነዛ ሰዎች ሊያግዙት ፈቃደኛ ይሆናሉ ብሎ መገመት እጅግ በጣም ይከብዳል። ስለዚህ አትፍሩ። መሞከር፣ መውደቅ የተሻለ ማንነትን ነው በላያችን ላይ የሚፈጥረው። ምክንያቱም በወደቅን ቁጥር ሌላ መንገድ እያገኘን ስለምንሄድ። ከዛ ባሻገር ወድቆ በመነሳታችን የዓላማ ጽናት በውስጣችን እንዲኖር አድርጎ ብዙዎች በእኛ ላይ እንዲያምኑ ያደርጋቸዋል። አገራችን ይህ ነገር ባህል ላይለመድ ይችላል። ነገር ግን ብዙ የሞከሩ ብዙ የወደቁ ሰዎች ነገ የሚሰሩት ነገር ሁሉ ሻርፕ የሆነ መውደቂያ መንገድ የቀነሰ ወይም ሪስኩን ሚኒማይዝ ያደረገ ነገሮችን ነው የሚሰሩት። በዛም ምክንያት እነዚህ ሰዎች በመውደቅ ውስጥ እና ወድቆ በመነሳት ውስጥ ያለ ጽናት ስላላቸው አዲስ ገቢ፣ አዲስ የገቢ ምንጭ እናም ዓለም በስተመጨረሻ ፈልገው ሳይሆን ፈልጋቸው ታግዛቸዋለች። ምክንያቱም እነሱ መንገድን መዘርጋት አውቀዋልና። በትንሹ ከላይ የነገርኳችሁ ቢዝነስ ለመጀመር በትንሹ እኛ ለራሳችን አምነን በትንሹ ስንጀምረው ሌላ ሰው አምኖ ከኛ ጋር መቀላቀል ይችላል። ከላይ የነገርኳችሁ እጅግ በጣም ጎበዝ የሆነ ጭንቅላት ያለው ድሃው ጓደኛዬ የሚናገረው ቃላቶች በጠቅላላ እንዳልኳችሁ ሀብታሞቹ ጓደኞቼ የሚሉትን ነው። ግን ለምን ልዩ ፈጠረ ብላችሁ ብትሉኝ፣ እንግዲህ እውቀት እጅግ በጣም ወሳኝና ምርጥ ነገር ነው። አውቃችሁ ይህንን እውቀታችሁን ወደ መሬት አውርዳችሁት እውቀቱን ትርጉም ባለው ቦታ ላይ ካላስቀመጣችሁት እውቀት እውቀት ነው። ትርጉም ከሌለው መሬት ላይ ካልወረደ ፍሬ ካልሆነ ምንም የሚያመጣው ነገር የለም። እንደ ዘር አስቡት። ዘር ኖሯችሁ መሬት ላይ ሳታስቀምጡት ማብዛት አይቻልም እንደምናውቀው። ስለዚህ ለማብዛት ያንን በሙከራ የሚያቁትን እውቀት መሬት ላይ በመውደቅ በመነሳት ነው ፍሬ ማፍራት የተሻለ ነገርን ማፍራት የሚቻለው። ይህ እጅግ በጣም እንደሚጠቅማችሁ ተስፋ አደርጋለሁ። አስተያየት ሐሳብ ካላችሁ በዚሁ በኮሜንት ሴክሽን ላይ ብታስቀምጡልኝ እጅግ እወዳለሁ። ስለነበረን ጊዜ እጅግ አመሰግናችኋለሁ። የት ጋ ናችሁ? ድሃዎቹ ጓደኞቼ ናችሁ ወይስ ሀብታሞቹ ጓደኞቼ? ወይስ ድሃ ሆናችሁ እጅግ በጣም በእውቀት የታጨቀ ማንነት ያላችሁ ናችሁ? እስቲ እንወያይ። ሀሳብ ካላችሁ አስተያየት ካላችሁ እባካችሁን እንዳልኳችሁ በታች ብታስቀምጡልን ለሁላችንም የሚጠቅም ነገር እናገኛለንና ሀሳባችሁን ከማካፈል ወደኋላ እንዳትሉ በአክብሮትና ፍቅር ጠየቅኳችሁ። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። ሰላም ለእናንተ ይሁን። ሰላም ሁኑ።